ندسنا كرة بميل الرسم صافون يزوي متعلن زماري مجابي تكسر جيت النت بزيهو يجينيال ولا تنم قوم نكبر ولا እንግዲህ በመጻፍ ዝግጅታችን ዛሬ ቀደም እንደተጠቀሰው ተከሰገትነት እንግዳችንና ግለ ታሪክን ጽፋል መጻፍ ልጅን የሞለድ ያህል ነው ይባላልና በቅድሚያ እንኳን ደስ አለ ለነለን ነው ዳለ በጣም አመሰግናለሁ ዮኒ እኔም እንግዳ አርጋችሁ ስለጋበዛችሁኝ ክብር ይስማኛል እግዚአብሔር ያክብርልኝ ቴንኪው አመሰግናለሁ ስለያያችሁም ደስ ብሎኛል እኛም ስለመጣህ ደስ ብሎናል ተከስተ ወደ መጻፉ ከመግባታችን በፊት እንግዲህ አንድ የሰማነው ነገር አለ ይሄ መጽሐፍ ከመጽሐፉ በፊት ካለቀ በኋላ ፋይል እንደጠፋብ እንደገና ሪራይት እንዳደረከው እና ያንን ጉልበት እንዴት አገኘኸው? አው አይፓዴ ድንገት ጠፋ እና ሌሎች ነገሮች ላይ ሴቭ ማድረግ ነበርብኝ እሱ ማስተዋል በጊዜው አልነበረኝም እንግዲህ ከዛ ምናልባት እግዚአብሔር አልፈቀደ ይሆን የሚል ነገር ውስጤ መጣ ማለት ነው ያው መንፈሳዊ አገልጋይ እንደመሆኔ አንዳንድ ጊዜ እንደዚህ አይነት ምልክቶች ምንድነው ብላችሁ እንድታመቻመቹ ግራቀኝ እንድታዩ ያረጋልና ግን ለብዙዎች መልእክት እንደሚሆን ብዙዎችን የሚያጸና እንደሆነ በደንብ በዛ መረዳት ስለነበረ ሲጀምረው ጀመርኩት ያ መነሳሳት ድጋሚ መጣ ስለዚህ ትራቭል ሳደርግ እንደገና ያስታወስኩኝ ሆቴል ውስጥ ነው ብዙ ጊዜ ማሳልፈ ያው ለኮንፈረንሶች ሲሄድ በአጭር ጊዜ ውስጥ እንደገና ለመጻፍ ቻልኩኝ ማለት ነው እግዚአብሔር ጉልበት ሆነኝ ማለት ነው በጣም ቀልብ የሚስቡ ፎቶግራፎች አሉት መጻፉ ይሄ ፎቶ አንዱ ነው እንግዲህ በጣም ስናነበውኛም ቀልባችን የሳበው አንዱ ፎቶግራፍ ይሄ ነውና በዚህ ታሪክ ላይ ከቤት ወደ ቆሎ ተማሪ ቤት በሚለው ነው ስርስ ላይ እጣ የቆሎ ተማሪ ውጣ በሚል አዋጅ በሚመስል አገላለጽ የገለጽከው ነገር አለ እንግዲህ መጀመሪያ ሲከዚህን ጀመር እጣ የቆሎ ተማሪ ውጣ ምንድን ነው ነው በዚህ ታሪክ በቤተሰባችሁ ተወልዴ ያው ሰሜን ኢትዮጵያ ነው በአመዛኙ በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋዮች ናቸው ቤተሰቦቼ የአባት ከዛ ቀድሞ ያሉ ካህናት ናቸው የካህን ቤተሰብ ነው እና ወላጅ አባቴ ያ በዛ የቤት ሀረግ ውስጥ ያለ ስርዓት እንዲከተል ይመኝ ስለነበር ከኔ ጋር ሌላ ሁለት ወንድሞቼን ያው ያሰልፍና ባህላዊ በሆነ መንገድ እጣ ያወጣል ማለት ነው በሰንበሌት እና ይገርማቸዋል 3 ጊዜ እኔ ላይ ወጣ ማለት ነው እና በቃ ቁርጥ ሆነ እንደነገሩ ይከሆነ ያ 5 6 አመት ልጅ ነኝ ግራቀኝ ማንልበት ማነቅበት ሰዓት ነው ከዛ ቀደም ዮኒ ሲያነብ እንደነበረው ኮፌዶ የሚባለው የበግ ለምድ እሱና ሲዞ ከዚህ በኋላ እግዚአብሔር ፈጣሪ አጉራሽህ እግዚአብሔር አልባሽህ ነው በሚል መልእክት ከዛ በወቅቱ መርጌታ ዳምጠው የሚባሉ ጎጃም ውስጥ የሚገኙ የዜማ አስተማሪ መጀመሪያው ናቸው ፊደል ያስተማሩኝ እሳቸው ጋር ሰረከበኝ ከዛ ያ ቦካከላ ልጅ እንግዲህ እዛው እጣን እየሸተተው ለፈጣሪ ራሳቸውን የሰጡ ሰዎች ቅስስ ያሉ ሰዎች ባሉበት እዛ እንዳድጎነ የተወሰነ ድሜ ማለት ነው ምናልባት ፈሪሃ እግዚአብሔር እና ለውነት ደግሞ ሐቀኝነቱ ምናምን የመጣው እዛ ካስተዳደጊ ከመአየው ህይወታቸውን ቆርጠው የሰጡ አንዳንዶቹ ጸጉራቸውን ማይቆርጡ አለመንቀው ለፈጣሪ የሚኖር ሰዎችን እያየሁኝ የኖርኩበት ምናልባት እዛ ጋ እግዚአብሔር እንግዲህ በልጅነት ያሳየ ነገር በብዙ ከፍታዎች የማይገቡኝ አይነት ከፍታዎች ላይ ሳልፍ ራሴን ሳገኘው ምንም እንዳይመስልኝ እና ሁሉ ጊዜ ደግሞ በአምላክ ፈቃድና በሱ ቸርነት እንደሆነ እንዳስብ አመስጋኝ እንደሆን አድርጎኛልና ያ ነው ታሪኩ ማለት ነው ይገርም ነው በጣም ወደ ፎቶ ነው በዚህ በጣም ያምር ፎቶ ነው ወደ መጽሐፍ እየዘለቀን ነው እንግዲህ እንደጸና ቀረ ወደ ገጽ 28 እንሄዳለን ማለት ነው እዚህ ጋር ከፍቅር እስከ መቃብር ከላይ ካለው በዛብህ
ከሚመሳሰል ታሪክ አለ። በኋላም ሚላል ከዛው ከቀደሙ ታሪክ የቀጠለ ነው። በኋላም በደጀን ቅዱስ ጊዮርጊስ ቤተክርስቲያን በድቁና እንዳገለግል ተደረኩ። በዚያን ጊዜ ለአንድ ዲያቆን ወርሃዊ ደሞዙ 12 ብር ሆኖ ሳለ ለኔ ግን የሁለት ዲያቆናት ደሞዝ 24 ብር እንዲከፈለኝና የድምጼ ቅላጼን ስለወደዱት ከወር እስከ ወር በቅዳሴ እንዳገለግል ተደረገ። ይህም ደብር ረዘም ያለ ጊዜ የቆየውበትና በድቁናም ወዳጅነትንም ያገኘውበት ነበር ይላል። ወደዚያ ዘመን ልንመለስ ነው። ታስተውሷል? ደስ ይለኛል በጣም። ቅላጼውንስ አሁን ታመጣዋል? አለ። በእድሜ ብዛት ትንፋሽ ካልተቆራረጠ በስተቀር። አስቲ አስተውሰን። ብርክታንቲ ማነስት ወብሩክ ፍሬከርስቲ ወፍስታንቲ እንተ ታምን እንደዚህ ይላል። በጣም ልዩ ነው። ጸጋ እንዳስ ነው። በጣም ስለቆየ እንትኖቹን ስለረሷቸው ነው የቆረጥኩት በዚህ አጋጣሚ። መልካም እንገትም ስለሆነ ለማስተዋወስ ነው። ለማስተዋወስ መሰረትህም ነው። አዎ ሁለት እናቶች ያሉት ተከስተ። አዎ ይለኛል። በጣም የጎጃሟ እናቴ ይላል የመጀመሪያው ወላጅ እናቴ ናት። ቢያዝናብተው ትባላለች። እና ኢኮኖሚካሊ ጥሩ ባልሆንኩበት ሰዓት ላይ ታማ ግን አዲስ አበባ መጣች። በቂ የሆነ ህክምና በጊዜው ማድረግ አልቻልንም ከነበረን ውስንነት የተነሳ። ከዛ ሐኪሙ እኔን አናገረኝ ማለት ነው። እዛው አገር ቤት አካባቢ ሄደው በቃ የፈጣሪን እገዛ ቤት ይጠብቁ ይሻላል የሚል በዛው እንግዲህ ከአራት ወር እንደዚህ በኋላ አለፈች ማለት ነው። እና ያው ቁጭቱ ነበረኝ በልጅነቴም ከቤት ስለወጣሁኝ የእናት ፍቅር የቤተሰብ ፍቅር የሚለው እንደሱ አይነት ብዙ ጊዜ መጣብኝ ነበርና ግን አገልጋይ ሆኜ ቁጥር 2 የመዝሙር ካሴት ያኔ ካሴት ነው ሲዲ የለም እሱን ለመስራት ያሰብኩ እየጸለይኩ ያለ ነው እንግዲህ ሁለተኛው እናቴ ጋር የተዋወቅ ነው። መዝሙር ቤት ነበራት ራሄል ትባላለች። ማሚ ነው ማለት ነው። እንግሊዝ ሀገር ነው አሁን የምትኖረው እና ሁለት ልጆች አሏት። ከነሱ ባልተናነሰ ለመድረክ የሚያስፈልጉኝ ልብሶች በመግዛት ጫማ ያንዳንዱ ነገር የሚያስፈልግኝ በማሟላት የእውነት የእናትነት ፍቅሯን አይቻለሁኝና በዚህ አጋጣሚ እንደውም ደግሜ ላመሰግና ተወዳለሁ። ተከስተ የህይወት ግለ ታሪክ ነው ይሄ መጽሐፍ። በጣም የሚገርሙ ታሪኮች ነው ውስጥ ያሉት። ሌላው እዚህ ላይ እንግዲህ በደንብ ያሰፈርከው የሚስተር ማይክ ታሪክ እሳቸው ጋር ያለ ግንኙነት፣ እሳቸው በህይወት ውስጥ ያሳረፉት አሻራ አሜሪካን ሀገር ከረጅም ዓመት በኋላ ሄደ እንዳገኛቸው ተናግራልና እስቲ እዚህ ላይ የእግዚአብሔር መልአክ በሚል አስፈራውልና እስኪ ስለሳቸው አያይዘህም ስለ አናጺነት ታሪኩ። እሺ። ምናመልከው እግዚአብሔር አምላክ መንፈስ ነው አይታይም። እዚህ ቁሳዊው ምድር ላይ ለመስራት አካል ይፈልጋል። የሚታዘዙ የሚዘረጉ ጆሮዎች፣ የሚሰሙ ጆሮዎች፣ ችግረኛውን የሚያዩ አይኖች ይፈልጋልና በዚህው አጋጣሚ በጣም በእናንተ ጣቢያ በኢቢኤስ ከመደነቅበት ነገር አንዱ እግዚአብሔርን ማመሰግንበት የእርዳታ ተቋም እስኪመስል ድረስ በጣም ብዙዎች ችግር ውስጥ ይገባል። ያንዳንዱ ፕሮግራሞች በጣም ዘርፈ ብዙ ፕሮግራሞች አሉ። እኔም ባለቤቴም በጣም ነው የምንወደው። የዮኒም የጸዲም የላችሁም በጣም ወዳጆችንን እንደ ቤተሰብ ነው የምንቆጥራችሁ። እና ሚስተር ማይክ ከአሜሪካዊ ነው ከዴንቨር የመጣ ሰው ነው። በጊዜው ከጎጃም መተን ከተማ ጎዳና ላይ እናድር ነበር ፌርማታዎች ላይ። አንዳንድ ጊዜ ጎጃም በረንዳ የሚባል ሰፈር አካባቢ አንድ ብር ምናምን ከፍለን ሰሌን ተነጥፎ እንደሱ አይነት እንትን ነበር። እና በዛ ጊዜ ላይ ነው እንግዲህ ከአንድ ሱቁ ሲወጣ ብሔራዊ ቲያትር አካባቢ መጽሐፉ ላይ ስላለ ሙሉ እንትኑን ያንብቡት ተገናኘን። አገኘን ሲያየን አለባበሳችንም ግር አሰኘው። ሊቀርበን ሞከረ እንግዲህ
سلام لمالت سيناجر وقام قام هكذا نقدر مجبوا بطل تكلم السو ما كنا أستند جبا ملك كتستن كذا إنترناشنال إيفانجيليكال تشيرش باللون صار بيتكبابي السون بهنس أسر عليه على فينا توصديم التعسون ميستر مايكرينجي بالل الزاو السدن عند بيت تستن منور جمرن لأجزن دمي فلك بزوف مولو تاريكالو كذا بوهالا نونغدي ودا يونغيل آمان ودا ميلو يتحدسون كسكاسي بغيزيون ببرا كذا كتحدسون كسكاسي عبالات غارا يمجتاتا مدل عغين يون بزاو ودا زيهو تستمتا مالت بزيسو عما كان بلجنت مالت بلجنت أسرا هولت أسرا سوستامت أنيل هندنا أنيل هندنا أملاك يستينتنا أيالة كندي من غشاء كموسيقى بيتوشوا بميلة كاونا سفرهم بمئة دبلة لكو قبضة سبيكر سانغورا غور بس موكوتر هودي بسنجن نالك سالو لكن أتمنى تقول أجو تشيك فيو تأهلج يدجن جورجيس بيتا كريستيانا قال قلوتين يتشالد دموس في اللقالة مانيت سمين تسانا بچه لگو دانا نورو مگالت انساس سب رب شلو اني لهندنا املاك استاينت انا يمال دو متكجي هنا بلال اقلال تراسو بات امل السلال بملسط ودرهالي وستهال كني دي منگشاننا تكستگيت النت اندب النبرو بتزتان ملس ادي سابلا تشعل نورو متن گو دانا وطا مالت بقابتا بردون اسبوت يتوسّن عزيزين بيون كبار نبّر. بزع عزيزين هون قدي بصوت يا متعال زفنو. كاملة كتير ناقصتني يا متعيم تا. وتوالو كنا ينوالناو. جنزب منم بكا. ميلنا مزمور اسكي مسألة درس. نا. بتاع مزيلان دقت ميلين قرأت. يا تاريخ اللفة ميستر مايك غوران على عينين. سوغاية نورن فريو تمرتبيت ماتا يتمارن كان كان يانا سنت مويا اندري براون ميبال نيوزلانداوي لسوندر داتوني يسراون ينبزاو تماركون ودا ونجيل اماني نيوش تاكالاكل كمالت نبتا دسو مومنت كذا وداو نو فتنتن يالا نويني نجر مزمورو تشولو ممتا جمرو كوتراند مزمور سراو كوتراند مزمور بوتا ب عمت كمان عمن دزي تولو تولو نبرياني ميوتو كتر ولد تو تاسو يبلة تدقمو مكنياتي بزونو ميل مزمور سون بتام عدم اسم صفي هنا عقل قلوت مقابز بدم تجمر كمالتنا هنا حسانا ميبال كفلا عقر لمهيد بيستال نقريون لبسيجي او تبستار عيدال هنا الزاسيهيد يعني مزمور تكفتوا الزاكار لو مزمور بيتوش كان زفن بيتوش موسيقى بيتوش موسيقى بيتوش نا قوم مالكوين بتاعم فتارينا ما مسجنو كذا غورم سامن نيجنا انتي من هاللوا وقوني بفهمون دمو بوقتو بتاعم يودر سلنا برا ايتشوالو جيتا ايتشوالو مكنياتي بزونه اجيك بزو بزون أنا به يوالله بيت من اللواينة تدري تمني على، بقى حسنات لك زفن لا يندى يهاجوا مزورون مية سب معبرو زيرات، هاي شو الله جيت أمرا يا، قوم منا قرالكوا، كذا تنش إما تعب شو الله هو، تي لك مين نجار، كذا قال قلوا تيجي متاعني قال قيّة تملسكو، إن ده زين السميت وجهه بقى هيك الرسالة شو، كذا بوالا من ميلي اللي مياس مسل منفس على جو الناق زي برا ملاكين ياو يودوه على عند ملسن داس من نشاين سيادة رجعين ده كان هام بالموني جدا بقى منم أستواسو على دركم بكفت عليه يعني سكيت بملو ملكام بملونا قرلاه له منم مني أستواسو إلا بتم يا لفتاري زي مدرلاي سرفايف ما يدرك سونيني بتاع عندو هام بالمون سهون سلام ما كانوا راسين نهور اللي هونو بس سلونا تمل الشيء عند ليلة مزمور تزيل إنيال ما نمال نبرك أغني تلانت ببرها تزيل إنيال أنت نهايلين عدس كلني
هنا هيوتها تزيلنيال يا زاريون ايتهلج سالو لكفون دالتو كني تزيلنيال اونا رساو مغيتاي كبر يا كبر كني الرساوم من المزمور تاع ايه يا زنا قاف እንዳለ ሆኖ ደግሞ በአንድ የታሪክ አጋጣሚ ብዙዎችን ያስደነገጠ ታሪክ በህይወት እንደተፈጠረ በዚሁ መጽሐፍ ላይ አስፈራል ወደ ገጽ 113 ይወስደናል የሆነ ሆኖ ካለሁበት የአሜሪካን ግዛት ይህች እህት ወዳለችበት ግዛት በሄድኩበት ወቅት ሁለታችንም እግዚአብሔርን በማያከብር ቤተሰባችንን በሚጎዳ ቤተክርስቲያንን በሚያስነቅፍ ሁኔታ ውስጥ በኃጢአት ወደቅን ብላስፈራዋል ይሄን ታሪክ አጋራን ሰፊ ነው ምናልባት እንዳይንዛዛ አብዛኛው ሰው ከመጽሐፉ ላይ እንዲያነብ ጋብዛለሁ በጣም አስተማሪ ስለሆነ የመጽሐፉ ምርስ እንደጸና ቀረ ሚለው አንድ ታሪክ ሰማሁኝ አንድ አገልጋይ ያጫወተኝ አንድ ጊዜ ረጅም ዘመን ነው ከ20 አመት በፊት እንደዚህ በተመሳሳይ ችግር ውስጥ ያለፈ በጣም የሚወደድ ሰባኪ ነበር አንድ አጥቢያ ውስጥ እና በጊዜው ቤተክርስቲያኗም ማህበረሰቡም የነበረው እሳቤ ልክ አልነበረም መጽሐፍ ቅዱሳዊ አልነበረም እና ያ ሰው በጣም ኩስስ ብሎ ያለ ቅጥ እየተወቀሰ ከአገልግሎት ውጪ ሆነ በጣም ጥሩ አስተማሪ ነበር እንደሱ አይነት ታሪክ በዛ ወቅት ላይ የነበረ አገልግሎት ያጫወተኝ እና እኔም በዛ ተመሳሳይ ነገር ውስጥ ካለፍኩ በኋላ የመጀመሪያው ሃምብል ትሁት መሆን መልካም ነው ቅስስ ማለት ደረትን ማሳበጥ ምንም ምክንያትን መተካከስ ይቻላል ግን ትክክለኛው መንገድ እንዳልሆነ በእግዚአብሔር ቃል ራሴን መከርኩኝ ራሴን አይሁን የእግዚአብሔር መንፈስ ከስላሴ አንዱ አካል መንፈስ ቅዱስ ምንለው የሚወቅስም ነው ጥፋት ስናጠፋ የማይሆን ነገር ስናደርግ ወደ ቀልባችን ወደ ልባችን የሚመልስ አምላክ ስለሆነ እኔም ያ የነበረው ነገር ትክክል እንዳልሆነ ተረዳሁኝ ሰው ያን ነገር ከማንም በፊት የመጀመሪያ ከባለቤቴ ጋር ያንን ማሳወቅ ነበረብኝ ከዛ ከተሎ ቤተክርስቲያን ተክዬ አብረውኝ ካሉ አገልጋዮች ጋር ቤተክርስቲያን ምመራ መጋቢ ነኝ ሰው መሪዎች አሏት ቤተክርስቲያን የክርስቶስ ናት አዘሴም ታይም የግለሰብ ያንድ ተዋቂ ሰው ምናምን አይደለች ሰው ሄጄ በእንደዚህ አይነት ችግሩ ስላለፍኩ ቤተክርስቲያኑ በመምራት በማገልገል ቀጠሉ እኔ ግን ቤተክርስቲያኑ አምጥቶስነውን የዝምታ ጊዜ ካገልግሎት የመቀመጥ የማረፍ ጊዜ በእቀበላለሁ እሱን ብዬ ያነሱ ጋር አንተናረኩኝ በዛ ሂደት ውስጥ አለፍኩ መጽሐፍ ቅዱሳዊ ነው እና ይሄ ሁሉ ሂደት እየተደረገ ባለበት ሁኔታ በዛው ማለቅና ወደ አገልግሎት ደግሞ ከረፍት ጨርሼ መመለስ ምናምን የሚል የመመለስ የሪስቶሬሽን ጊዜ የሚባል አለ በእኛ በመጽሐፍ ቅዱስ እና እነሱ ነገሮች እንዳይሆኑ በሚያደርግ በጣም እንደ ጥሩ ዜና አንድ የሬዲዮ አለ እንግዲህ ዛሬ ተጠቅሷል የታወቀ የሬዲዮ ጣቢያ አንድ ጋዜጠኛ ነገሩን አወጣው ማለት ነው እሱ በጣም መነጋገር ያሆነ እንደሱ አይነት ነገሮች ላይ ከናንተ ሳይድ ያለውን ሀቅ ወነታ ደግሞ እንዴ ምናም እንድትሉ የሚያደርግ ነውና ግን ሃምብል እንደሆን በዛ ውስጥ እንዳልፍ በቤት ሰብ ላይ የመጣው ውድመት መስ ባገልግሎት ላይ ብዙ ነገሮች ጭልም ያለ ነበር እነሱ ነገሮች ግን ወደ መልክት እንደሚቀየሩ ውስጥ ያመነ ማለት ነውና ከዛ ውስጥ መዝሙሮች መጡ መጽሐፉም ላይ እንግዲህ ይሄ በጣም አጓጊ ታሪክ እንዲካተት ምክንያት ሆነ ማለት ነው የልጅነት የቆሎ ተማሪነት እና ስከታዋቂነት ያለው ብቻ ሳይሆን ደግሞ በጣም ቤተሰብንም ቤተክርስቲያንንም
ማህበረሰብንም ፈጣሪንም የሚያስወቅስ የኔ የግሌ ቀሽምነት ምንም ምክንያት የሌለው እንደሱ አይነት ነገር አለፈና ይሄ እንደ ጸና ቀር የሚለው መጽሐፍ በዚህ ርስም እንዲወጣ የገፋፋኝ በህይወቴ ላይ የመጡ ጨለማዎች አላደበዘዙኝ እንደውም ፎቶን ሆን ቪዥን እኔ ያረኩት ትንሽ ፈካ ብሏል ጨለማ አለው ከጀርባው እና እንደውም ውበት እንደጨመረ ሊባገልግሎት ምክንያቱም አሁን በተለይ በፕሮቴስታንት እምነት ላይ ያሉ ሰዎች ይሄን ያያሉ ባገልግሎት ለቤተሰብ ጊዜ ስካጣ ድረስ ትራቭል አረጋለሁ ላለፉት 5 አመታት ከዚህ ችግር በኋላ የሰራሁት ሲዲ በጣም ከዚህ በፊት ከነበሩት በላይ በመወደድ በመሰማት አየሩ ላይ በጣም አለና ጨለማው አላጠፋኝም አላደበዘዘኝም ትክክለኛው መንገድ ሄድኩኝ በንስሐ በይቅርታ ያመላከን ፍት በመፈለግ እሱ አቅም ሆነኝ ጸጋ ጨመረልኝ ሜሱን ወደ ሜሴጅ ቀየረልኝ ድንጋ ገላለጽን ወደ ሜሴጅ ደስ ይላል በጣም እዚህ ጋር ግን ተገስተ እሺ አንዳንዴ ፈራጅ እግዚአብሔር ሆኖ ሳለ እኛ እንደ ሰው እንፈርዳለን ምክንያቱም እግዚአብሔር ያየብንን ቢያሳይብን መቼስ ሁላችንም ላይ ይፈረዳል እና እንፈርዳለን እና በዚህ በጣም ትልቅ ሜስ ባልከው ሁኔታ ውስጥ የታዘብካቸው የሰዎች ባህሪ ይኖራሉ ምን ታዘብክ እስኪ ምንስ አስተማረህ ይሄ ነገር እንዳልኩሽ ኢትዮጵያዊነት በጣም ደግነት ነው ነው ይሳቀው እዛ ቤተ ክህነት አካባቢ ልጅ ሆኜ ቁራሽ እንጀራ ለመለመን ስንዟዟር እናቶች ጋር የምታዩ ርህራሄ አባቶች ላይ የምታዩ ወንድሞች ላይ ግን በዚህ እኔ ባለፍኩበት ችግር ውስጥ ሊትራሊ ጭካኔና ክፋት ጣላት ሰይጣን ሊዋሳቸው የሚችላቸው አይነ ሰዎች አጋጥሙኛል በጣም ጨነሱ ታቆባቸው አዎ በጣም ማለት የገለጽኩበት ነገር ኤልያስ መልካጋ ሰፊ ወዳጅነት ሰፊ ቤተሰባዊነት እንዳለ ብዙ ሰው ላይክ ይችላል ብያስባለሁ እኔ መጻፉን ካነበብኩ በኋላ ነው የገባኝ አንድም ሰርጉ ላይ ሰርግህ ላይ መጥቶ ሰርፕራይዝ አረጋ ኤልያስና ተከስተን ደግሞ እስኪናያቸው የከተማው መናኝና ደበሎ ለባሽ ነው ኤልያስ በጣም ተወደደ ልጅ ነው በወንጌል አማኞች ዘንድ በጊዜው በጣም በልቀት ሙዚቃን የሚጫወት ደግሞ የአንዳንዱ ሰው መቼም ጸጋና ባህሪ ይለያያል ስጦታና ባህሪ እሱ ባህሪውም ደግ ነው በጣም ቅልጅ ነው እና ወዳጆች ነበርን እነሱ የነበራቸው የሙዚቃ ክህሎትና በጊዜው ቤተክርስቲያን አካባቢ የነበረው አብሮ አልሄድ ይላል ማለት ጊዜያቸውን የሰጡበት ነው ያሬት ትምህርት ቤት ገብተው ብዙ አመት ተምረዋል ያንን የተማሩትን ቤተክርስቲያን መድረክ ላይ ፕራክቲስ ለማድረግ በሚሞክሩበት ጊዜ ተቀባይነት ብዙ አልነበረም ይሄ ያለውን አገልግሎት ትቶ ለመሄድ ወይም መንፈሳዊ ነገር ትቶ ለመሄድ ምክንያት ባይሆንም ያው እኔ ኢየሱስ የሚባለውን ጌታ የድንግል ማርያም ልጅ ስከተለው እስከ ሞት ድረስ ነው ቢመችም ባይመችም በዛ እንትን ነው ግን እነሱ ምክንያት ነበራቸው በጊዜው ከዛ ናይት ክለብ ምናምን መጫወት ይጀምራሉ ከዛ ሙዚቃ ማቀናበር ጀመረ ተባለ ኤልያስ በጣም እንደ ትልቅ ዜና ነው በጊዜው በጣም ማለት በፕሮቴስታንት ውስጥ ያገለግል የነበረ እዛ ወጥቶ እንትን ሲል ማለት ነው እና ያ ቁጭት ነበረኝ እኔ ከሱ በፊት በነገራችሁ ላይ ቁጥር አንድን ስሰራ ኦሬዲ ወጥተው ነበር ከቸልችን ቢኒያም በድሩ ሰላም በድሩ አሁን በዚህ የት ማለት አሜሪካ እንዳሉ አቃለሁ በጊዜው ግን ቁጥር አንድ ላይ እነሱንም አሰረቻቸዋለሁ ቢኒያም በድሩ ከዛ ኤልያስ መልካ ቁጥር 3 ሲዲን ነው ሙሉውን ያቀናበረው እሱ ነው በጊዜው በርግጥ በጣም ውድ የሚባል ነው የሚያስከፍሉት ተሰራለቀ ሶ አልተከፈል ነው እንዴ አለ ማለት መዝሙር ነው በሚል እንደገና አንተ ወዳጄ ነው በሚል እና በጣም ይሉን ተያዘኝ እሱም ደግሞ እንደዚህ ከገንዘብ ጋር ያለው ነገር እንብዛም እንደሆነ ስለማቅ በመላካከስ የሚል ነገር ሳስብ አንድ ጊታር ዘመዶች ላኩልኝ ከአሜሪካ እና እኔ እንዲው መለማመጃም ይሆን ነው የጠየቅኳቸው የነበረው ሲልኩልኝ ውድ ነው ጊታሩ
ከዛ በቃ ይሄማ ለኤልያስ ነው መሰጠው ጊታር በጣም እንደሚወድ ስለማቅ ከዛ ቀጠርኩት አሳየሁት ኤልዬ ይሄን ላንተ ስጦታ ነው ያመጣሁት አልኩት አየው እንዴ ተኬ ደግማ አስብበት አለኝ እርግጠኛ ነኝ ይሄ ጊታር በመስራቅ አፍሪካ አልገባም ማለት የውነት መጽሐፉ ላይ ያውቃል በቃለ ጽፌዋለሁ እንደዚህ ይየና ኤኒዌይስ አግባብች የሰጠሁት ረጅም ጊዜ ተጠቀመበት ከዛ እንደገና እሱን ኢሚቴት የሚያደርግ ጎበዝ ጊታሪስት ስሙን በጠቅሰው ብዙዎች ያውቃሉ ለሱ እንደሸለመው ሰማሁኝ በጣም ደስ አለኝ ሚኪ ጃኖ ነው ነው ጻቂ ይመስለኛል አዎ ይሄ ምንድነው ፍቅር መግለጫ ነው ፍቅርህን እሱም አገንዘቡን አልቀበልም ያለው የፍቅሩን ነው አንተም ፍቅርህን በሌላ መልክ ገለጽክ ኤልያስም ደግሞ በሌላ መልክ ፍቅሩን ገለጸ ኤልያስ ያው ስም ከመቃብር በላይ ነው ብዙ ጊዜ ኤልያስም ይነሳል በመልካም ሸጋ ነገር ነው ነፍሱን አምላክ ይማረልን እንላለን በዚህም ስለተነሳ በጣም ደስ ይለናል ጥሩ ቆይታ ያረግነው ጸጊ ምን ቀረ እንደ ጸና ቀረን እንግዲህ ሙሉን መቼስ አላነሳነውም ከመሃል መነሳት ያለባቸውን ሐሳቦች ነው ያነሳነው ነገ በስካይላይት ሆቴል በድምቀት እንደሚመረቅ እናውቃለን በዚህ አጋጣሚ እንግዲህ ለታዳሚዎች ምትለው ነገር ይኖራል ብለን ማስባለን እሺ ከዛ በፊት አንድ የዘነጋ ነው በዛ የጨለማ ምራፍ ውስጥ አልፍ የተቃቀስኳቸው ከፉብኝ አልኳቸው ሰዎች አሉና በጣም ብዙ ደግ ሰዎች ደግሞ አሉ ማንሳት የምፈልገው በዚህ አጋጣሚ መጽሐፉም ላይ ስላለ ኮንግራቹሌሽን የሚል አንደረሳለሁ ክቡር ጠቅላይ ሚኒስትር አብይ አህመድ በዛ ችግር ወቅት ላይ ብዙ ተስፋ ያደረግናቸው ሰዎች እንዳልኩት ከፍተው ተለውጠው በነበረበት ሰዓት ላይ በአገልግሎትም ተስፋ ወደ መቁረጥ የነበርኩበት እንዴት ስተብሎ ነው አሁን ወደ መድረክ እንደ አይነት ፊት እየታየ እንደ አይነት አቋም ባላቸው ሰዎች መሐከል ጉባኤያቸው ላይ እንዴት ነው ማገለግለው መቆም ባልኩበት ሰዓት ላይ ሁለት ሶስቴ ደውሎ በጊዜው ስልክ ብዙ ስለነበረ ሳልመለስ ግን ታግሶ ደውሎ ደህና ነህ አለኝ ከዛ እግዚአብሔር መስከን ማለበል ኮንግራቹሌሽን አለኝ እና የሚቀልድ ሰው ከሱዳን የደወለው ያኔ የኢንሳ ፕሬዝዳንት ነበር እንደዚህ ነገር በኋላ የሚያሾፍ ሰው አለ አይደለ መስሎኝ ትንሽ ጻጥ ነገር አልኩኝ ክፉም ላለምን ነገር እንዴት አይነት ቀልደኛው ነው አልሰው አይነት ነገር ይስማቸዋል እንኳን ደስ አለህ የሚያስብላ አይደለም ማልፈበት ሁኔታ ማለት ነው ከዛ አይዞ ስጸልይ ሳስብህ ነበር ረጅም ጊዜ እና እንኳን ደስ አለህ እንድልህ የተሰማኝ በዚሁስ ማለፍ በዚሁስ ስታልፍ እነኚህ ነገሮች ወደ ጽሁፍ ወደ ስብከት ወደ ትምህርት ወደ መዝሙር ይቀየራሉ አንተ ብቻ ከአምላክ ጋር ተጣበቅ ትክክለኛ ነገር ነው ብዙዎች በዚህ ውስጥ የሚያልፉ ሰዎች አሉ እና ካበረቱ ሰዎች አንዱ ነው ሜጀር ስለሆነ ተጠቅሷልና ቴንክ ዩ ማለት ፈልጋለሁ እንደዚህ ደጋግ ሰዎች እንደዚህም ደጋግ ሰዎች ስላሉ ማለት ነው ሌሎችም ብዙ አሉ ወዳቸዋለሁ እሁድ ከሰዓት ነገ ማለት ነው ስካይላይት ሆቴል የሚችሉ ሰዎች ብዙ የተጋበዙ ሰዎች አሉ እንድትመጡ ግብዣ ይሁን ኢቤስንም በዚሁ አጋጣሚ ማመስገን ፈልጋለሁ በጣም እግዚአብሔር አምላክ ይባርካችሁ ከዚህ በላይ ያስፋችሁ የምትሰሩት ስራ በጣም ሰፊ ነው ዘርፈ ብዙ ነው እና ብዙዎች በየጓዳው በየቤቱ እንደሚባርኳችሁ እንደሚመርቋችሁ አቃለሁ ይስፋይ ኢትዮጵያዊነት ይሄ ነው እና ወዳችኋለሁ ቲንክ በጣም እናመሰግናለን እንግዲህ ብቸኛ ልጃችሁ ሌዊ አይደለም እንዴው ደሞ ባለቤቱ ኤሚን ባላችሁበትኛም ከኢቤስ ሰላምታችንን ልክላችኋለን እንደምን አላችሁ እንላለን አሁን መዝጊያው ላይ እንደደረሰ የሚጨረሻው በመዝሙር ነው መሰናበት አላችሁ እንደጸና ቀረ ግድ ነው ምክንያቱም እዚ እንድንገናኝ ያደረገንም እንደጸና ቀረ የመጽሐፉ ርስ ብቻ ሳይሆን የመዝሙር መርስ ስለሆነ በዚሁ መዝሙር እየሰማን ንሰናበት አለ ማለት ነው እውነት ነው ወደ መዝሙሩ እንልፋለን የተፈተነው እምነቴ ምንም ሳይነካነክ ውስጤ ውስጤ ያለው ቃል
يازني عند ملك ما بلنا وجبو بفرارك بني عند تشالون مزلك اللو يا ملاكي قال لني يتفتن ومنتي من مسعينك عنك وستي وستي اللو قال يازني عند ملك ما بلنا وجبو بفرارك بني عند تشالون مزلك اللو يا ملاكي قال لني Endesana kare kasti sana. በጣም እናመሰግናለን እንግዲህ እንደጸና ቀረ ይሄን ይመስላል ገጽታችሁ እንድታነቡት እንጋብዛለንኛም እንግዲህ ተከስተን ቆመን እንደተቀበልነው አሁን አብረን በክብር ቆመን እንሸኛለን ማለት ነው እናመሰግናለን በጣም አመሰግናለሁ ህይወት ጉዞናት ጉዞአም በከፍታ በዝቅታ በማግኘት በማጣት በክብር በውርደት የተሞላ ነው የወንድማችን የዘማሪና የመጋቢ ተከስተገትነት የህይወት ጉዞ የዚህ እውነት ጉለ ማሳያ ነው ገና በለጋድሜው በጎጃማ በርጭ ጊዮርጊስ ደበሎ ለብሶ ኮፌዶ አንግቶ በእንተ ስሟ ለማርያም እያለ ቁራሽ ከመለመን ኮቾሮና ቆሎ ከመቆርጠማንስቶ በአለም ታላላቅ ከተሞች በተንጣለሉት አዳራሾች በክብር እስከ መስተናገድ ዘልቋል ትናንት የመደኑሾች ጮህበት የሸገር ጠበቆች ኮዲያ ወዲያ ያራሩጡት የነበረው የቆሎ ተማሪ ታሪኩ ተለውጦ አላፋት ሊያደምጡት በርካቶች ሊያዩት የሚናፍቁት ዝነኛም ሆኗል በጨቅላ እድሜው ከአባቱ እርሻ ከናቱ ጉርሻ ተነጥሎ በአብነት ትምህርት ቤት ግስ ለመክሰስ ድርሳን ለመወደስ ቅኔ ለመዝረፍና ዜማ ለማንቆርቆር የተሰጠው አዳጊው ተከስተ የከተማ ኑሮ ጠርቶት የሳር ቤቱን ICC በእንጨት ስራ ቅርጽ የሚያስገድ አናጺም ሆኗል ታሪኩን የለወጠው ክስተት ከተከሰተና የወንጌል ብርሃን ከበራለት የዝማሬ ጸጋ ከፈሰሰለት ጊዜ አንስቶ ባለብዙ ወዳጅ ባለብዙ ዝና ሆኖ ወጣትነትን ገፍቷል ትዳር ከመሰረተና ወደ ታላቁ አሜሪካ ዘልቆ በዋሽንግተን ዲሲ ከከተመ በኋላ ከዝማሬ ባሻገር በመጋቢነት ተሰማርቶ በመስበክና በመምራት እያገለገለም ይገኛል ሆኖም የህይወት ጉዞ በዝናና በክብር የታጀበ ብቻ አልነበረም በድካም አልፎ ውድቀትን ማስተናገድ ብቻም ሳይሆን አላፋት በሚያደምጡት የዜና አውታር ስሙ በአደባባይ ተብጠልጥሏል